Everyday Culture Channel. Don't forget to subscribe. ሰላም ውዶች እንኳን ደህና መጣችሁ ወደ ቻናላችሁ። ይህ ፍርፍር ከሰራሁት እንግዲህ ያያችሁ ልጆች ካላችሁ ትንሽ ቆየት ብሏል። ግን ከዩቲዩብ ላይ በሆነ ስህተት ዴሊት ሆኖብኝ ነበረ። አሁን ግን ጾም ስለሆነ እኔም የወደድኩት ስለነበረ ያው ለእናንተም ሼር አድርጌያችኋለሁ። እንደገና ማለት ነው ያላያችሁት ልጆች እዩት፣ ያያችሁት ግን አመሰግናለሁ። ሰላም እንዴት ናችሁ ውዶች? ሰላም ነው። እስኪ ዛሬ የጾም ፍርፍር እንስራ። ሙስሊም ዘመዶቼ እኔ ጋር ሲመጡ ሰርቼ ማበላቸው ፍርፍር፣ የጾም ፍርፍር ላሳያችሁ። ሽንኩርት በደንብ ያስፈልገናል። እንደምትሰሩት መጠን መጨመር ማብዛት መቀነስ ትችላላችሁ። አሁን እኔ ለምሰራው ሁለት የፈረንጅ ሽንኩርት ምን ነው አይደል? ሁለቱን ነው የፈጨሁት። ደቀቅ አድርጌ ፈጭቼዋለሁ። ነጭ ሽንኩርት አለ፣ በርበሬ ያስፈልገናል። እኔ ባለፈው አሳይቻችኋለሁ ድልህ ያስቀመጥኩት ማለት ነው። ለዛ አዘጋጅቼ ቲማቲም፣ ሁለት ቲማቲም በዚህ መልኩ የተከተፈ ደቀቅ ብሎ እዚህ ጋር ሁለት የሾርባ ማንኪያ የሚሆን ቲማቲም ሳልሳ አለኝ፣ ቁንዶ በርበሬ እና መከለሻ ቅመም አለኝ። እዚህ ጋር የጾም ማጂ አለኝ፣ ጨው አለኝ፣ ዘይት፣ ቃሪያ፣ ያበሻ ቃሪያ አለኝ። አሁን ምን አደርጋለሁ? በጥበሻዬ ለኩስና ዘይት አልጨመርም። አሁን ሽንኩርቱን ነው መጀመሪያ የምንጨምረው። ሽንኩርቱን ማብሰል አለብኝ ትንሽ ሰዓት። ሽንኩርቱ ብስል ማለት አለበት በደንብ። የእውነት በጣም ይወዱታል። እኔ የዋሹኝ ይሁን አላውቅም፣ ግን ሲበሉ እጅ ያስቆረጥማል ብለን ነው ሁላችንም ጣፍጦን የምንበላው። ግን እስኪ እናንተ ደግሞ እንደዚህ አድርጋችሁ ሞክሩትና ተወደዳችሁት ማለት ነው። አሁን ዘይት ጨምራለሁ። ሽንኩርቴ በዚህ መልኩ ጥብስ ብሎልኛል። ዘይት እንጨምርና ያው የጾም ስለሆነ ትንሽ ቅባት ይፈልጋል። ከዛ ምን አደርጋለሁ? አሁን በርበሬንና ያው ድልህ ነው የምጨምረው እና ቲማቲሜን አርጌ ደግሞ ጥብስ አደርገዋለሁ። እኔ ትንሽ ሞቅ እንዲል ስለፈለኩኝ ሁለት የሾርባ ማንኪያ ነው የተጠቀምኩት። በርበሬ እውነቱን ለመናገር ባለፈው ሲሰራው ካያችሁ አሁን ምንም ይሄን ያህል እሳት አይፈልግም። በቃ እንትኑ ሙትት ብሏል፣ የማቃጠል ኃይሉ ማለት ነው። ቲማቲሜን ጨምራለሁ። ነጭ ሽንኩርት ትንሽ ይፈልጋል። አያችሁ፣ ሁለት አረግበታለሁ። ስለፈለግ እናንተ አንድ ብቻ ማድረግ ትችላላችሁ። እኔ ስለፈለኩ ነው። ጨው እጨምራለሁ። ለክቻለሁ። አንድ የሾርባ ማንኪያ ነው። በነገራችን ላይ እኔ ጨው ያልገባበትን ወጥ በሽታ አውቀዋለሁ። ማለት ጨው ሳይገባበት ረስቼ ይሆን ጨው ጨመርኩ አልጨመርኩም እንደዚህ አሽትቼ ነው። ማን ነው ይሄንን ቪዲዮ ከሚያይ ሰው ወጥ ውስጥ ጨው መግባቱን እና አለመግባቱን በሽታ የሚያውቅ ሰው ይንገረኝ። አንዳንድ ጊዜ ጨው ጨመርኩ እንዴ ወይስ አልጨመርኩም ብዬ ቲማቲም ድልሁን እጨምራለሁ። ከዛ አሸተዋለሁ እና አይ አልጨመርኩም ወይም ጨመርኩ ብዬ ነው የምጨምረው። እስኪ እንደዛ አይነት እንትን ያለው ሰው እንዴት እንደለመድኩት እንዴት እንዳወቅኩ እኔም አላውቅም። ግን የሆነ ሰው ነግሮኝ መሆን አለበት። ግን ያስታውቃል፣ የእውነት ማለት ሽታው ያስታውቃል። አሁን ትንሽ ሰዓት እንጠብሰዋለን። ሁላችሁም ፍርፍራችን በዚህ መልኩ ደርሶልናል። አሁን ምንድነው የቀረኝ? እዚህ ጋር ቅመም ጨምራለሁ እናሳያችሁ እና ማጂ እጨምርበታለሁ። ማጂው እንደነገርኳችሁ የጾም ነው፣ ያትክልት ነው። ስለዚህ
ጾመኞች መብላት ትችላላችሁ እንደዚህ አድርጋችሁ ማለት ነው። ከዛ የፈላ ውሃ አለኝ ትንሽ ነው ማረገው ይብላችሁ ግማሽ ካፕ ትንሽ ቁሌት ብቻ እንዳይል ማለት ነው። አሁን ያው እንደምታዩት እንደዚህ ደርሷል። አሁን ቃሪያ በመጨረሻ ነው ማድረገው። በቃ አሁን እሳቱን አጠፋና ቃሪያን ጨምራለሁ። ከዛ ይውላችሁ እንጀራውን እኔ እንደዚህ ነው ቆርጬ ነው ማደርገው። ይሄንን እናቴ ነች ያሳየችኝ። ለምንድነው እንደዚህ የሚደረገው? ዝም ብለን ሁሉም ሰው እንደሚያደርገው ፍርፍር ለምን አናደርገውም ስላት፣ ሰዎች በተለይ ለእንግዳ ከሆነ የተራረፈ እንጀራ ያደረግሽ እንዳይመስላቸው ንጹህ እንጀራ ማድረግሽን ደስ ብሏቸው እንዲበሉ ፍርፍር ስትሰሪ ሁሉ ጊዜ እንደዚህ አድርጊ። እንደገና ደግሞ ምን ትለኝ ነበር? ድስቱ ውስጥ አታስገቢው ቡክት ብሎ እንትን እንዳይል በቃ እንደዚህ ተደርጎ እላዩ ላይ ነው የሚፈስበት እና ቀስ ብሎ በማንኪያ ገልበጥ ይደረጋል ማለት ነው። አያችሁት? እንደዚህ ቆርጬ ነው የማደርገው እና ራስ እንዲል አደርገውና ምን ይሆናል? ከዛ በቃ ስታነሱት ራሱ ወደ ገበታ ላይ ስታደርጉት ራሱ እሳቱን አጥፍቻለሁ። ቃስ ብዬ እንደዚህ ከላይ አረግበታለሁ ማለት ነው። ሁላችሁም እንደምትወዱት እርግጠኛ ነኝ። ሰርታችሁ ቅመሱት፣ አስተያየታችሁን ጻፉልኝ። ቪዲዮዬን ስለምታዩ አስተያየት ስለምትጽፉልኝ እጅግ አድርጌ አመሰግናለሁ። ሰብስክራይብ ያላደረጋችሁ ሰብስክራይብ አድርጉ ከተመቻችሁ ማለት ነው። እኔ መከታተል የምትፈልጉ ከሆነ ይውላችሁ እንዳይዝረከረክብኝ እንደዚህ አድርጌ አረግና ቃስ ብዬ ወደ ስር እንዲገባ ማለት ነው። አብራችሁ ስለቆያችሁ እጅግ አድርጌ አመሰግናለሁ። ኢትዮጵያ ሀገራችንን እግዚአብሔር ይባርክ። አስተያየታችሁን እንደነገርኳችሁ ጻፉልኝ። አብራችሁን ስለቆያችሁ አመሰግናለሁ። ሰላም ሁኑ ባላችሁበት። ይሄው አሁን እቀምሰዋለሁ። እስኪ ፍርፍር እውነት ጓደኞቼ አውቀዋል። በጣም ነው የሚጣፍጠው። ያሚ ሁላችሁም ይሄ ቅድም አለ ቪዲዮን ቅድም የሰራሁት ነው። ኡፍ መስዬ እጅሽ ይባረክ። ባይ ባይ። ሰላሙን ባላችሁበት ውድድ